ሀገር አቀፍ ደረጃ 6 ቢሊዮን ችግኞች የሚተከሉበት አራተኛው ሀገር አቀፍ የአረንጓዴ አሻራ መርሃ ግብር ተጀምሯል። ለዚህም ደግሞ በአዲስ አበባ በተለያዩ አካባቢዎች መንግስት ካዘጋጃቸው የችግኝ ማፊያ ጣቢያዎች ባለፈ በዘርፉ የተደራጁ አካላት ችግኞችን በማፍላት ለሽያጭ ማቅረባቸውን አዲስ ቴሌቪዥን ቅኝት አድርጎ ተመልክቷል። የችግኝ ማፍላትና መሸጥ ላይ የተሰማሩ የህብረተሰብ ክፍሎች እየተበራከቱ መጥተዋል። የሚበሉ ፍራፍሬ ከሚያመርቱ ችግኞች በተጨማሪ የተለያዩ ግቢን ለማስዋብና አካባቢን አረንጓዴ ለማድረግ የሚጠቅሙ የእጽዋት አይነቶችን ነው እየሸጡ የሚገኙት። እንግዲህ እነዚህ እጽዋቶች ካላቸው ጠቀሜታና ከሚሰጡት አገልግሎት አንጻር የሚሸጡበት ዋጋም ተመጣጣኝ መሆኑን ችግኞችን ሲገዙ ያገኘናቸው የህብረተሰብ ክፍሎች ነግረውናል። 65 ግሬሞን ገዝቼ አካባቢን አስብ ያለው ዋጋው የተለያየ ስለሆነ ባለ 20 ምናምን ነበረ 20 ብር ከዛም በላይ አሁን እንዳየሁ ዛሬ 200 ብር ከፈልኩ። አካባቢን ስላስዋበልኝ እኔ ይሄ ውድ ነው አልልም። እነዚህ በኛ አቅም ተሰርተው የመጡ ናቸው። ዋጋቸው 80 ብር፣ 100 ብር፣ 150 ብር፣ 200 ብር፣ 250 ብር አሉ። እስከ 1000 ብር 2000 ብር አለ። ማናቸውም ባለው ቦታ አንድም ሁለትም ብተክል ለሀገራችንም ጥቅም ነው፣ ለራሳችንም ህይወት ነው። ዋጋው ትንሽ ወደድ ይላል። የህብረተሰቡን አቅም ያማከለ መሆን አለበት። ምክንያቱም ይሄ እዙ እኛ ብንደክምም እኛ እዙ አፍልተን እዙ የምንጠቀም ስለሆነ በችግኝ ማፍላትና መሸጥ ላይ በተሰማሩ ማህበራት ውስጥ አባል ሆነው የሚሰሩ ወጣቶች በበኩላቸው በዘርፉ ተሰማርተው በመስራታቸው ገቢ እያገኙ መሆኑን ተናግረዋል። በሙያዬም በችግኙ ጋር ተያይዞ ግቢ ማስዋብ አንዳንድ ነገሮችን በመስራት ከዚሁ ጋር ተያይዞ ያሉትን ስራ እየሰራው ነው የምተዳደረው በአሁኑ ጊዜ። ስለዚህ ቢያንስ ከአስር ሰው አካባቢ በእኔ በኩል ቢበዛም ቢያንስም በትንሹ የሚደጎሙ ሰዎች አሉ። ከምንሰራበት ቦታ አንጻር እንጂ ስራው አዋጪ ነው፣ ግን እዚህ የምንሰራበት አካባቢ ያለችውን ቦታ በጣም ውስን በመሆኑ ከነበረው ቦታ ላይ በልማት ተወስቶ መጠነኛ ቦታ ነው አሁን ያለን። በችግኝ መሸጥ ላይ የተሰማሩት እነዚህ የህብረተሰብ ክፍሎች እንደሚናገሩት ችግኞቹን ከተለያዩ ቦታዎች የሚያመጧቸው መሆኑን ገልጸውልን ይህንን ችግር በመፍታት ለህብረተሰቡ በተሻለ ዋጋና በተሻለ የጥራት ሁኔታ ለማቅረብ የሚመለከተው አካል የችግኝ ማፊያ ቦታዎችን እንዲሁም ደግሞ የገበያ ትስስር እንዲፈጥርላቸውም ጠይቀዋል። መንግስት ለእኛ የሚያደርግልን ነገር ቦታ ቢሰጠን ለማልሚያ ቦታ፣ የመንግስት ቦታ የተባለበት በጣም ተቆርሶ ተወስዶብናል እና ቦታ ቢሰጠን የምናለማበት ቢሰጠን አንዳንድ ነገሮች ደግሞ ትስስር ቢያደርግልን መንግስት ማፊያ ቦታ ቢያቀርብልን ማፊያ ማፍላት ስንችል እኛም ዋጋ ለምን ችርቻሩ ሳንገዛ ራሳችን አፍልተን ስናቀርብላቸው ማህበረሰቡም ደስ ይለዋልም ዋጋ ቀናሽ እንድናቀርብ ቢያንስ ይህን ቢተባበሩ። ህብረተሰቡም ሆነ የመንግስት ተቋማት በችግኝ ጣቢያዎቹ የሚፈልጓቸውን ችግኞች መግዛት እንደሚችሉ ማህበራቱ የጠቆሙ ሲሆን በአዲስ አበባ ከተማ በአራተኛው የአረንጓዴ አሻራ መርሃ ግብር ከ2.5 ሚሊዮን በላይ ችግኞች ለተከላ መዘጋጀታቸውም መረጃዎች ያመለክታሉ።